ሰላም ተመልካቾቼ ቤተልሔም ነኝ። ይህ ዘወትር በዚህ ሰዓት የሚቀርብላችሁ ኤልቲቪ ሾው የተሰኘው ፕሮግራሜ ነው። ይህ ፕሮግራም ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊና ሃይማኖታዊ ጉዳዮችን ይዳስሳል። እንግዳለኝ እንግዳዬ የታሪክ ተመራማሪ ናቸው። የታሪክ ምሁር ጸሐፊና በስድስት ኪሎ ዩኒቨርሲቲ መምህር ናቸው። ፕሮፌሰር ተሰማ ታ ይባላሉ። የወለጋ የታሪክ ሰነዶች በሚል መጻፋቸው ይታወቃሉ። ጥልቅ ምርምር የተደረገበት ጥልቅ ጥናት የተደረገበት መጻፍ ነው። መጻፋቸውን አንዳስም ዛሬ ስለ ታሪክ ግን እናወራለን። አብራችሁን ቆዩ ከወዲሁ ጋብዛለሁ። እንኳን ደህና መጡ ፕሮፌሰር። እንኳን ደህና ቆያችሁ። በጣም አመሰግናለሁ እንግዳ የሆነው እዚህ ድረስ ስለመጡ። እሺ፣ እኔም በጣም አመሰግናለሁ ለቃለ መጠይቅ መፈለጌ። እንግዲህ መምህር ኖት፣ እርሶ የታሪክ መምህር ኖት፣ ተመራማሪም ኖት፣ ታሪክ ተመራማሪም ኖት፣ መጽሐፍም ጽፈዋል በዚሁ ከታሪክ ጋር በተገናኘ በምርምር ጉዳይ ላይ። እስቲ ታሪክን እንዳስና ዛሬ ታሪክ ምንድን ነው? በእርግጥ እንደሚባለው ደግሞ ታሪክ ራሱን ይደግማል ወይ የሚለውን እንየው። ታሪክ ምንድን ነው በመጀመሪያ? በጣም ጥሩ ጥያቄ ነው። ታሪክ በአንድ ቃል ይሄ ነው ብሎ መናገር በጣም ያስቸግራል። ነገር ግን ብዙ ጊዜ ታሪክ ያለፈውን ሰዎች የሄዱበትን ሂደት በሙሉ ለመዳሰስ የሚሞክር የትምህርት ክፍል ነው። ከዛ በኋላ ደግሞ ዛሬ ምን ላይ ነው ያለ ነው የሚለውን የሚያመላክትና ወደፊት ደግሞ ምን መደረግ እንዳለበት የሚያሳይ ነው። እሴ ምንድን ነው የሚለው በእንግሊዝኛ ዘ continuum of events ይላል። ድርጊቶችን በተከታታይ በግልጽ ቋንቋ ለማስቀመጥ የሚሞክር የትምህርት ክፍል ነው እና ሰፊ ነው የታሪክ ትርጉሙ። ታሪክ በርግጥ አንዳንድ ሰዎች እንደ ጸሐፊው ነው የሚሉት። ጸሐፊው እንግዲህ ያንዳንዱ ጸሐፊ እይታ አለው፣ ዝንባሌ አለው፣ እንዴት አድርጎ አንድን ድርጊት እንደሚተረጉም ራሱ ትክክል መሆኑንና አለመሆኑን ያገናዘበ የሚጽፍ ነው። ነገር ግን የታሪክ ሁኔታ ጥሩም ነገር ከተሰራ ጥሩ ነው ብሎ የሚያስቀምጥ፣ መጥፎም ነገር ከተሰራ መጥፎ ነው ብሎ የሚያስቀምጥ የትምህርት ክፍል ነው። ልክ የጋይድድ ሚሳይል ይላል። ልክ እንደ ጋይድድ ሚሳይል ጥሩ ከሰራሽ ጥሩ ነው ብሎ የሚያስቀምጥ፣ መጥፎ ከሰራሽ መጥፎ ነው ብሎ የሚያስቀምጥ ነው ታሪክ። በሰነድ የተደገፈ ነው። ሰነድ ከሌለው፣ ሰነዱ ተጨባጭ ካልሆነ፣ ምንጩ ትክክለኛ ካልሆነ ታሪክ ሊሆን አይችልም። ታሪክ ራሱን ይደግማል የሚለው ያስማማዎታል እርሶ? ራሱን ይደግማል የሚለው not exactly the same way። በእርግጥ ጦርነቶች ነበሩ፣ ጦርነቶች ይኖራሉ፣ ዛሬም አሉ፣ ለወደፊትም ሊኖሩ ይችላሉ። ነገር ግን ያለፈው ጦርነትና ያሁኑ ጦርነት አንድ አይደለም። በቴክኖሎጂ በሰው አሰራር ለምሳሌ ድሮውን እየላኩ ሰውን ይመታሉ። አሁን ድሮ ግን አልነበረም። በርግጥ የጦርነት የነበረ ቢሆንም ያሁኑ ጦርነት not exactly በቀጥታ የድሮውን አይነት ጦርነት አይደለም የሚካሄደው አሁን። ታሪክ ራሱን ይደግማል የሚሉት ደግሞ ሰዎች በርግጥ ሰዎች ከታሪክ አይማሩም። ምንድን ነው የሚለው ሄግል? ሰዎች ከታሪክ አለመማራቸውን የሚያውቁት በታሪክ ነው ይላል። ለምን? ደጋግመው ይሰራሉ። ደጋግመው ያልሆነ ነገር ይሰራሉ። ለምሳሌ አዎ፣ የዓለም ጦርነት ነበረ። አንደኛ የዓለም ጦርነት ያ በጣም አስቸጋሪና የሰውን እልቂት በደንብ የከመረ ስለሆነ ሁለተኛው ደግሞ የበለጠ ነው ያደረገው እና what people learn from history is that they don't learn from history ብሎ ያስቀምጠዋል ሄግል።
ስለዚህ እየተደጋገመ የሚሰራው ከታሪክ አለመማርን ነው የሚያሳየው እንጂ ታሪክ በሂደቱ ብዙ ምንማርበት ምንገነዘብበት ከየት እንደመጣን የምናውቅበት የት እንዳለን የምንገነዘብበት ነገ ደግሞ የት እንደምንደርስ የሚያሳየን የትምህርት ክፍል ነው እንደ ታሪክ ተማሪነት በዛ ነው ለ እማም ነው መልካም እንግዲህ እርሶ ቀደም እንዳነሱት ታሪክና ፖለቲካ ተጣምረው ይጓዛሉ ወይስ ይነጣጣላሉ አዎ ተጣምረው ነው የሚጓዙት እንዲያውም በአንድ ዴፊኒሽን history is the past politics and the politics is a present history ነው የሚሉት ጸሐፊዎች እና እንግዲህ ታሪክ ያለፈ ፖለቲካ ነው ፖለቲካ ደግሞ ያሁኑ ታሪክ ነው ብለው ነው የሚያስቀምጡት በርግጥ ፖለቲካ ለፖለቲካ ፍጆታ ለፖለቲካ ለምሳሌ ስልጣን ለማግኘት ታሪክን የሚያጣምሙ ትውልዶች አሉ ያለፈውም ትውልድ እንደዛ ነበር እኔ ማየው ለምሳሌ አንድን ህዝብ ዝቅ አድርጎ ሌላውን ከፍ በማድረግ የኔ ይበልጣል የኔ ባህል ነው የሚበልጠው የኔ ቋንቋ ነው የሚበልጠው የኔ የሥራ ሁኔታ የኔ አክቲቪቲ እኔ መስራቸው ነገሮች ትልቅ ናቸው ሱፐር ናቸው ብለው ያስቀምጣሉ ነገር ግን ውስጡን ከፈታ አርገሽ ብታዩ ደግሞ ልክ እንዳልሆነ በታሪክ እይታ እንደመስታወት ያሳያል ታሪክ ሁሉንም እንደመስታወት ነው የሚያሳየው እንደነገርኩሽ ቅድም መጥፎም ሰራሽ መጥፎ ጥሩም ሰራሽ ጥሩ ነው የሚለው ታሪክ ነው ለምሳሌ ብዙ ጊዜ ባለፈው ጊዜ ባለፈው ታሪክ አሁን መጻፍ የለባችሁ ይሉናል ዛሬ የሚደረገውን ነገር መጻፍ የለባችሁ ዛሬ ምክንያቱም የፖለቲካ ሰዎች ይሸፍኑታል ሰነዱን ይደብቁታል የራሳቸው የሚሰሩትን ነገር ሸፍነው እንዳይታይ ስለሚያደርጉ 50 አመት በኋላ አዋራውን አንስታችሁ ክሊር አርጋችሁ ጉሙ ካለፈ በኋላ ቁልጭ ያለ ታሪክ ይወጣል ብለው ያምኑበት ነበር እና አሁን ግን ኮንተምፖራሪ ሂስትሪ የሚል የታሪክ እይታ በጥሩ የምንጭ ስብሰባ ስለሚኖር ስለ ዲሲፕሊኑ በደንብ የሚያውቅ ስለ ታሪክ አጻጻፍ የሚያውቅ ሰው ራሱ ሊጽፈው ይችላል በትክክል መልካም እንግዲህ በምራባዩኑ በስፋት የሚያውሱት አንድ ጉዳይ ጥቁሮች ታሪክ የላቸውም የሚለው ንግግራቸው ነው በርግጥ ጥቁሮች ታሪክ የለንም ወይ አይ እንግዲህ እንደ ታሪክ ተማሪና ተመራማሪነቴ ታሪክ የሌለው ህዝብ ታሪክ የሌለው ነገር ጨርሶ የለም ሁሉም ታሪክ አለው ጥቁር ይሁን ነጭ አሁን በዚያን ጊዜ ነጮች አፍሪካን ሲቀራመቱ በበርሊን ኮንፈረንስ ላይ ይሄንን እይታ ሲያንጸባርቁ ነበር እነዚህ ጥቁሮች ባህል የላቸው ታሪክ የላቸውም እንዲያውም ያለውን ሪሶርስ የራሳቸው ሪሶርስ ሊጠቀሙ የማይችሉ ሰዎች ናቸው መሃይማን ናቸው ራሳቸው እንደ አውሬ ነው የሚኖሩት ብለው ሲጽፉ ለፖለቲካ ፍጆታ ነው ለምን ታሪክ የለኝም የሚል ህዝብ ታሪክ ይያለው ታሪክ የለኝም የሚል ህዝብ ፕራይዱ ይጠፋል ሞራሉ ይነካል አው እነተም ነጮች እኛን ለማዳን እኛን ለማስተማር እኛን ክርስቲና ለማንሳት እኛን ዩ ኖ ትልቅ ለማድረግ ነው የመጡት ብሎ ለማሳመን ነው ይሄንን ያደረጉት በርግጥ ታሪክ የሁሉም ነው በዚያን ጊዜ አፍሪካ ራስዋን የቻለች ልዩ ልዩ ህብረተሰብ በራሱ ስልጣኔ የሚጓዝ ለምሳሌ እንደ አክሱም ታሪክ አለ እንደ ግብጽ አለ እንደ ዚምባብዌ አሉ ደቡብ አፍሪካም ውስጥ ምዕራብ አፍሪካም ሴንትራል አፍሪካም እንደዛው
በብዛት ነገስታት ያላቸው በራሳቸው ካውንስል የሚተዳደሩ ነበሩ። ለምሳሌ በዚያን ጊዜ በኢትዮጵያ ውስጥ ስንመለከት የኦሮሞ ገዳ ሲስተም ፕሮሲጀራሊ በጣም ወደ ዲሞክራሲ የሚጠጋ በጣም ትልቅ እውቀት ያመነጩ ሰዎች አሉ። እነሱም ኦሮሞዎች ናቸው። ኦሮሞዎች ኢትዮጵያ ውስጥ ኦሮሞዎች የገዳ ስርዓት አላቸው። ሌሎቹም የኢትዮጵያ ህዝቦች አሁን እነ ኮንሶ፣ እነ ሲዳማ፣ እነ ሀዲያ የራሳቸው የሆነ ገዳ ሲስተምን የሚመስል አላቸው እና የራሳቸው አስተዳደር እንደነበራቸው በታሪክ ይታያል። እና እነሱ ግን ፈረንጆቹ ሞራል ለመንካት ውድቅ ለማድረግ ታሪክ የሌለው ህዝብ ይረገጣል። ያንን ለማድረግ የራሳቸውን ከፍ አድርገው እኛ ፊላንትሮፒስት ነን፣ በጣም ለሰው እይታ ትልልቅ ነገሮችን የምናስብ የምናስተምር የምናሰለጥን ነን ብለው ከፍ አድርገው ራሳቸውን የኢትዮጵያን የአፍሪካን መሬት ሲቀራመቱ እንደነበረ የታወቀ ነው። ዴዝሞንድ ቱቱ ለምሳሌ የሚለው መጽሐፍ ቅዱስ ሰጡንና እሱን ያነበቡ፣ እነሱ ግን የሚያዩት መሬታችንን ምን እንደሚያፈራ ወርቅ ያለውን ቦታ ማዕድን ያለውን ቦታ እያዩ ወሰዱብን፣ ባዶአችንን አስቀሩን ይላሉ ዴዝሞንድ ቱቱ። እና ታሪክ የሌለው ህዝብ ጨርሶ የለም። ትልቅ ስህተት ነው። ከሰውነቱ ውጪ ነው። መልካም። እንግዲህ የታሪክና የታሪከኞች ተግዳሮት ምንድን ነው? በዘመናት መካከል ምን ይገዳደራቸዋል? አዎ፣ እንግዲህ ታሪክ በተለይ ምንጭ የምንጭ ማጣት ሁኔታ ትልቅ ችግር ነው። ምንጭ ቢገኝም ደግሞ የተቆለፈበት ሊኖራል። ለምሳሌ የኢትዮጵያ ናሽናል አርካይቭ ለብዙ ጊዜ ተቆልፎበት ነው የቆየው እና እሱን ለማግኘት ቅድም ያልኩሽ የፖለቲካ ሁኔታ ስላለ እሱን ለማግኘት ብዙ ጥረት አድርገዋል የኔም ተማሪዎች። እኔም አሁን ግን ናሽናል አርካይቭ ውስጥ ዲጂታይዝድ ሆኖ አለ። እዛ እየላክን ነው አሁን ልጆቹ ጥናት እንዲያደርጉ የምናደርገው። እና ሌላው የዚህ በዚህ በኢትዮጵያ ደረጃ ደግሞ የሰነድ ማጥፋት ትልቅ ችግር ነው ያለው። ሰነድ ያለፈው ሰነድ እንዲቃጠል፣ ምክንያቱም ያለፈው ስህተት እንዳይታወቅ ለማድረግ ያለፈው የፖለቲካ እይታ ተሸፍኖ እንዲቀር ለማድረግ ሰነድ ያጠፋል። አዲስ መጪው ነው ወይስ ነባሩ? ነባሩ ነው አጥፍቶ የሚሄደው። የተቻለውን ያህል ሰነድ ያቃጥላል። ያ የሚመጣው እንዳያገኘው ምናልባትም ደግሞ እንዳይጠየቅበት ለማድረግ ሰነድ ያጠፋሉ። ሌላው የሰነድ ጥፋት ምንድን ነው? በደንብ ካተለውግዶ ሆኖ በወረዳ፣ በአውራጃ፣ በክፍለ ሀገር ደረጃ ጠቅላላ በአርካይቭ አድርጎ በደንብ ጠርዞ ማስቀመጥ የተለመደ አይደለም። በሀገራችን ቆሻሻ ወረቀት ነው። ይሄንን ሰነድ በቃ አጥፉት፣ ቦታ ይዟል ይላሉ። በዚህ ነው የታሪክ ተግዳሮት። ብዙ ጊዜ ለማግኘት የምንፈልገውን ሰነድ ሳናገኝ እንቀርና ተደብቆ ይቀራል። ለዚህ ነው የታሪክ ጸሐፊዎች ሁኔታ እኔ በቅንጭብ ነው የተቀመጠው፣ በትንሹ ነው የተሰራው። It's a pin in an ocean. ትልቅ ግዙፍ በሆነ ሁኔታ ትንንሽ ነው የምናውቀው ስለ ዓለምም ስለ ኢትዮጵያም ስለ ኢትዮጵያ አርሶ አደሮች አርብቶ አደሮች
ስላለፉት ነገስታትም ቢሆን ምናውቀው በጣም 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 ጥቂት ነው። ማይክሮስኮፒክ ነው በእውነት። ምክንያቱም activities of people በጣም ግራንድ ነው። አሁን ዛሬ ደቂቃ ውስጥ ሰከንድ ውስጥ በአለም ላይ የሚደረገው በሶሻል ሚዲያ የሚተላለፈው ሪሊ ከሞላ ጎደል ነው። አንዱም አንዳንድ ጊዜም ያሳስታል። እንግዲህ እሱን የታሪክ ጸሐፊዎች በታሪክ እይታ ሰነዱ ልክ ነው ልክ አይደለም እነት ተደርጓል አልተደረገም የሚለውን ኢንተርናሊ ውስጡን ያዩና ኤክስተርናሊ ደግሞ ያመሳክሩና የተጣራ ኢንፎርሜሽን ለህዝብ ለማቅረብ መሞከር ያለባቸው የታሪክ ጸሐፊዎች ናቸው። እንግዲህ የታሪክ ፍልሰት ወይም ዝንፈት ሊያጋጥም ይችላል ወይ ከታሪክ ተመራማሪው ዳተኝነትም ቢሆን? አዎ አንደኛ ከሰነድ ካለ ማግኘት፣ ሁለተኛ ፊክሽን አስመስሎ ዝም ብሎ በራሱ ኢማጂኔሽን ያለ አንዳች ተጨባጭ መረጃ ልክ የአውሮፓ ሀገሮች በአፍሪካ ላይ እንደዘፈዘፉት ሁሉ እንዲህ ነው ብለው ሂርሴይ ብቻ ወይንም ደግሞ ከራሳቸው አፍልቀው ልብ ወለድ እየጻፉ ሰውን የሚያንቋሽሹ ብዙ ናቸው፣ ማአት ናቸው። አሁን ዛሬ ራሱ ፌስቡክ ላይ የሚተላለፈው ሁሉ እውነት አይደለም፣ ሁሉም ውሸት አይደለም። በርግጥ የታሪክ ተመራማሪዎች ውሸትና እውነቱን ለማገናዘብ የሚሞክሩ በሌላ ሰነድ ለማመሳከር የሚሞክሩ የታሪክ ተመራማሪዎች ናቸው። ከዚሁ ከታሪክና ከታሪክ ዝንፈት ሳንወጣ የኢትዮጵያ ታሪክ ቡራቡሬ እየሆነ ነው። ቡራቡሬ ተደርጎ እየተሳለ ነው። እርስ በርሱ እየጋጫል። ጉራማይሌ ነው የሚሉ አቤቱታዎች በብዛት ይሰማሉ። የፖለቲካ ሰዎችም ከሚጽፉት ታሪክ መጽሐፍ ተነስተው ነው ሰዎች ሮሯቸውን የሚያቀርቡት። አብዛኞቹ በግልጽ ያልተቀመጡ፣ በተለይ ግድያ ጋር ሲደርሱ የሚያድበሰብሱ፣ ሚኒሊክ እንዴት ሞቱ አይታወቅም፣ አጼ ኃይለ ሥላሴ ማን ገደላቸው የሚታወቅ ነገር የለም፣ የተቀበሩት ማንም አያውቅም። ማንም እየተነሳ እንደ ልቡ የሚጽፈውና ያለ ኃላፊነት ከመጻፉ የተነሳ ዥንጉርጉር ታሪክ ራሷን በራሷ ይዛ እየተጓዘች ነው የሚባለውን እንዴት ያውታል እርስዎ እንደ ታሪክ ተመራማሪ? በጣም ጥሩ ነው። እኔ እንደ ታሪክ ተማሪና ተመራማሪ ይህንን ጉዳይ የማየው ዥንጉርጉር ነው የተባለውን ነገር በብሩህ ልቦና ነው የምቀበለው። ምንድን ነው ታሪክ ራሱ የማንም አገር ታሪክ የማንም ሰው አንድ ሰው ታሪክ ወጥ አይደለም፣ ወጥ ሊሆንም አይችልም። ታሪክ ራሱ ኮንትሮቨርሻል ነው ይላል የታሪክ ጸሐፊ። በርግጥም ኮንትሮቨርሻል ነው። አሁን ደግሞ ፖስት ሞደርኒስት እንዳውም ያለፈውን ነገር አትንኩት ሞቷልና ይሉሻል። እና እንደዛም ሳይሆን በርግጥ ኮንትሮቨርሻል የማንኛውም አገር ታሪክ ኮንትሮቨርሻል ነው። ጉራማይሌ ያለበት ያንን ኮንትሮቨርሲ አጥቶ መስመር የሚያስይዘው ፕሮፌሽናል ሂስቶሪያን ነው። እና በርግጥ ለዚህ ጉራማይሌነቱ ደግሞ በአንድ ወገን የተጻፉ ሰነዶች አሉ፣ በሌላ ጋር ስትሄጂ የተጻፈ ሰነድ የለም። አፈታሪክ ነው። አፈታሪኩን ደግሞ ለማጥናት ቋንቋውን ማወቅ አለብሽ፣ ባህሉን ማወቅ አለብሽ። ዲፕሊ ውስጥ ህዝቡ ውስጥ ኖሮ የህዝቡን ኑሮ ለመግለጽ መቻል አለብሽ። ይሄ ኮንትሮቨርሲ በታሪክ ውስጥ ኮንትሮቨርሲ ተቀባይነት አለው። እና ለምሳሌ አንድ ሰው በኢቨንቱ ውስጥ በድርጊቱ ውስጥ ተሳትፎ ከሆነ አይ ዊትነስ አካውንት ይባላል። ያንን አይ ዊትነስ አካውንት እንዲህ ነበር ብሎ ያስቀምጣል። ሲያስቀምጥ ሌላኛው ደግሞ ያንን የሚያነበው የሚጎዳው ከሆነ ወይንም ጥቅም የሚያገኝበት ከሆነ አይ አላየም አዛብቶ ነው የጻፈው ብሎ ይነሳል። መመሰከሪዎቹን ኬት ያመጣል? ማመሳከሪያዎቹን በትክክል ባገኝም ቻሌንጅ ለማድረግ እንዲሁ አልሆነም ብሎ
ለማለት ነው የሚጽፈው ያንን ዲስሚስ ለማድረግ ከሌላ ሌሎች ሰነዶችን አንቦ ምናልባት ያንን የሚቃወም የራሱን እይታ የሚደግፍለት ነው ሆኖ ከተገኘ እዛ ላይ ይጽፋል እና ይሄ እንግዲህ የአይ ዊትነስ አካውንትና ያሌለበት እዛ የሌለው ሰው የሚጽፈው አንድ ሊሆን አይችልም እና ኮንትሮቨርሻል ነው የሚሆነው አሁን እንግዲህ ሌሎች ሰዎች ሲመጡ ከኋላ ደግሞ አይ ዊትነስ አካውንቱን ያነባሉ የሌለበትንም ያነባሉ ያንን ያመሳክራሉ ከዛ ተጨባጩ ላይ ሊደርሱ ይችላሉ በዚህ ውስጥ እንግዲህ ኮንትሮቨርሲውን አውጥተው ትክክለኛውን ሰነድ ሊያቀርቡ ይችላሉ እንጂ ኮንትሮቨርሲ ኢዝ አክሴፕታብል ኢን ሂስትሪ ታሪክ ውስጥ ኮንትሮቨርሲ ተቀባይነት አለው መልካም እንግዲህ በዚህ ቀደም እንደጠየቁት አየጂን የጠየቁት የፖለቲካ ሰዎች ታሪክን ሲጽፉ ሊያፋልሱ ይችላሉ ምናልባት ከራሳቸው ፓርቲ ወገነው ምናልባት ለሚወዱት ሰው አድለተው ግጭቶችን ወይንም መሻረሮችን ሊያመጡ ይችላሉ በታሪክ ላይ አድሎ ባይጽፉ ይላሉ አድሎ ሊያደርጉ ይችላሉ በርግጥ ኢንተርፕሬቴሽናቸው እይታ ነው እንደነገርኩሽ የታሪክ እይታ ልክ በታሪክ እይታ የሚሄድና ፐርስፔክቲቭ ትክክል የሆነ እይታው ትክክል የሆነ አለ እይታው ደግሞ ትክክል ያልሆነ የተንሸዋረረ አለ እነዚህ ሁለቱ ኮንትሮቨርሲ ይዘው ነው የሚሄዱት እና ለዚህ ነው የታሪክ ጥናትና ምርምር አጻጻፉ ዘይቤውና ዘዴው የሚያስፈልገው ፕሮፌሽናሊ ይሄ ነው ኢንተረስቲንግ የሚያደርገው አዎ ለምሳሌ አንድ መጽሐፍ እኔ ለቅሳለው የታሪክ መጽሐፍ ነው እነዚህ የታሪክ መጽሐፍቶች አላግባብ ግነትን ከተጠቀሙ እንዴት እናረጋቸዋለን ሌላ ማመሳከሪያዎችም እስከሌሉን ድረስ ሌላ መጽሐፍቶች ደግሞ በዛው ልክ የተጻፉ መጽሐፍቶች እስከሌሉን ድረስ በጣም ሲጋነኑ ወዴት ሊወስዱን ይችላሉ የታሪክ ፍልሰቱስ እንደዚህ ዥንጉርጉርነቱስ ይቀጥላል ወይ ቢያንስ በጣም ባይቀራረብ እንኳን በጣም ባይራራቅ መልካም አይደለም ወይ ለምሳሌ ስለ ተፈሪ መኮንን የተጻፈ መጽሐፍ እንዳየሁት ሳነበው የተረዳሁት ምንድነው ተፈሪ መኮንንን ጻፊው በጣም ጥሩ አርገው ይስሏቸዋል በጣም ጥሩ አርገው በጣም ቅዱስ አርገው ጽፈዋቸዋል በዛ መጻፋቸው ላይ በተመሳሳይ ድሜ ላይ ያሉትን ደግሞ በሰዓቱ ከአጼው ሞት በኋላ በአደራ መንግስቱን የተቀበሉት ልጅ ያሱን ደግሞ በተመሳሳይ ድሜ ላይ ያሉት ተቀራራቢ ድሜ ላይ ነው ያሉት ተፈሪ መኮንንም ልጅ ያሱ እና የ14 አመት ልጅ ናቸው ብለው ይገልጿቸዋል ልጅ ያሱን የ14 አመት ልጅ ሆነው ወይዛዝርትን የሚወዱ ሰው ነበሩ ብለው ልጅ ያሱን ይጽፋሉ እና ተፈሪ መኮንን ደግሞ በጣም ያው ጥሩ አርገው እሳቸው እንግዲህ በሚገባቸው እንግዲህ ወይ በተረዱበት ነገር ይጽፋሉ ነገር ግን ይሄንን ታሪኮች ለምሳሌ እንዴት ልናምን እንችላል ተቀራራቢ ድሜ ላይ ናቸው ያሉት የ14 አመት ልጅስ ወይዛዝርትን በርግጥ ያሽኮረመማሉ ወይዛዝርት ጋር ረጅም ጊዜውን ያሳልፋሉ ለማለት እንዴት ያሳምነኛል እኔን እንደዚህ አይነት ፍልሰቶችን እንዴት አርገን እንቋቋማቸዋለን እንዴት አርገንስ ደግሞ በጣም የተለጠጠውን ታሪክ ለመሰብሰብ እንችላለን ያ ጥሩ ጥያቄ ነው በርግጥ እንደነገርኩሽ እንግዲህ ጉራማይሌው በጣም እየበዛም ሄደው በሰውን አንዱን ስታቀርቢ ሌላውን ስታሪቂ አንዱን ደግሞ ከፍት አርገሽ ስታይ ሌላውን ዝቅ አርገሽ በመታይበት ጊዜ ነው የፖለቲካ እንትኖች ቀለም አለበት የፖለቲካ ቀለም አለበት ያልኩሽ ለምሳሌ ልጅ ያሱ በነበረው ሁኔታ here you know to the throne እንትኑን ዙፋኑን እንዲወርስ ያለው ምኒልክ ነው there is no doubt about it ነገር ግን የኢያሱ የዘርግንድ ምንድነው ምንድን ነበር የተፈሪ የዘርግንድ ምንድን ነበር እንዴት ነው እነዚህ ሁለቱ በተለያየ እይታ የታዩት አንዱን ስማርት አርገው አንዱን ደግሞ የበታች አርገው ያስቀመጡት በምንድን ነው ለምሳሌ እዚህ ውስጥ
የሃይማኖት ሙኔታ አለ። የሃይማኖት ባክግራውንድ የኢያሱ ባባቱ በኩል ምንም እንኳን ክርስቲያን ቢሆኑ ራስ ሚካኤል እስልምና ከእስልምና እንትን ያሉ ናቸው። ግንዳቸው ደግሞ ምናልባትም ኦሮሞ ሊሆኑ ይችላሉ የሚል ነገር ነው ያለው። እዚያ ውስጥ እኔ በማይበግ ጊዜ በዚህ ድራማ ውስጥ የውጭዎቹ ጣሊያን፣ ፈረንሳይ እና እንግሊዝ በዚህ ውስጥ ሚና ተጫውተዋል። ኢያሱ is not from the blue blood, quote unquote. በጣም ፒውር የሆነ የቤተ መንግስት ልጅ የመሳፍንት ዘር አይደለም የሚል አዝማሚያ ነው የሚያሳዩት። ይሄ ከሙስሊም ባክግራውንድ የመጣ ነው። ስም ያጠፉ ሞራሉን በመንካት ሴት ያሳድዳል ይላሉ። ሞራሉን በመንካት የጻፉ ናቸው። ነገር ግን አሁን ታሪክ ተመራማሪዎች ሰነዶችን ሲመረምሩ ሰውየው ከክፍለ ሀገር ከቦታ ቦታ እየሄደ የኢትዮጵያን ብሔር ብሔረሰቦችና ህዝቦችን አንድ ላይ ለማምጣት በጋብቻም ቢሆን ቀርቦ አንድ ላይ ለማምጣት የሞከረበት ጊዜ ነበር። አንድ ጊዜ አስታውሳለሁ ራስ ተፈሪም ደሞ ያኔ አስፓይሪንግ ነው ወደ ስልጣን ለማምጣት በጣም የሚጣጣሩ ግለሰብ ነበሩ። ውሳቸው ያኔ እግዚአብሔር ምናቸው ተብሎም ንግርታላቸውም ተብሎም ይመነጣቸው። አዎ ንግርታላቸው ተብሎ ስለሚነገር አይናቸው ሁሉ ያስፈራል ነው የሚሉሽ። አይናቸውን ከፍ ብሎ ማየት መሞት ነው የሚሉ አሉ። ስለዚህ ያኔ አስፒራንት ስለነበሩ ወደ ላይ ለመሄድ ያላደረጉት ነገር የለም፣ ያልፈነቀሉ ድንጋይ የለም። የሸዋ ባለሟሎች ትልልቅ ሰዎች እየመከሯቸው እነ አብተ ጊዮርጊስ ድነግዴ ሁሉ ምክር እየሰጧቸው እሳቸውን የበላይ ለማድረግ ጥረት ሲደረግ ከጊዜው ጋር ሲታይ ነው ጥረት ሲደረግ እንደነበረ ሰነዶቹ ውስጥ ይታያል። አሁን እና ብዙ ኢያሱ አንዳንድ ለውጦችን ሪፎርም የሚንለው አለ አሁን አይደለ? ሪፎርም ለማድረግም ብዙ ነገር ነው። ሌባሻ የሚለውን ማጠፉት ብዙ ነገሮችን ያደረጉ ሰው ናቸው ብለው ታሪክ አሁን የሳቸውን የጥቁር ቀለም የተቀባውን በነጭ ቀለም እየሰረዘው እየሄደ ነው አሁን። መልካም ፕሮፌሰር፣ በርግጥ እንዳለው የ14 አመት ልጅ በሰዓቱ በነበረው እድሜ 14 አመት ናቸው ተብሎ ስለተገለጹ ነው በሰዓቱ ከወይዛዝርት ጋር ይውል ነበር። በጣም ወይዛዝርትን ይወድ ነበር ለማለት አሰማኝ ነው ለቅመ አዳም ያልደረሰን ሰው። እንግዲህ በጊዜው ትንሽ ከዛ በኋላ ነው እንኳን ቢሆን ነው እንጂ ቲኔጀርስ መቼም ሰውን የመውደድ ሰውን የማፍቀር ነገር አላቸው። አንደርማይን ማድረግ አንችልም። ቲኔጀርስ ከ12 ጀምሮ በሳይኮሎጂ ቻይልድ ሳይኮሎጂ ወስጄ ያለው እና ያ ኢጎ አለ የሰው ውስጥ እንደ ሰው። ነገር ግን እነዚህ ብሊትን ለማድረግ እንትን ለማድረግ የሚያናፍሱት አይደለም። እንደሚያናፍሱት ያንን ጫፍ የረገጠ አይደለም። መጽሐፉ እኮ የሚለው በሰዓቱ ቅድም እንዳሉትም እንዳነሱት ፈረንሳዮች የምዕራባውያኖቹ ልጅ ኢያሱ ወይዛዝርትን ስለሚወዱ እንግዲህ በዚህ በሽቶም በምንም እያደረግን እንትኑን መንበሩን ወደ ምንፈልገው ነገር ማምጣት እንችላለን ወይም ምንፈልገውን ሀሳብ ሊያራምዱልን ይችላሉ ብለው ያምኑ ነበር የሚለው መጽሐፉ። እንደዛ የነሱ እይታ ነው ነግሬሻለሁ። የነሱ እይታ የራሳቸውን ኢንተረስት ለመጠበቅ ነው እንጂ በህዝቡ ውስጥ ሰውየው ምን እንዳደረገ አሁን ለምሳሌ ሶማሌ ሄዶ ፔቲሽን ፊርማ የተበደሉበትን ነገር ሲሰበስቡ ክሳቸው የተፈሪ ክስ ምን ነበር?
ሰው ከይታ ውጪ የሆኑት ጋር እየሰበሰበ እነሱን ወደዚህ ለማምጣት የሚሞክር ሰው ነው ብሎ ከሃይማኖትም አንጻር ወደ ማርጂናላይዝ ወደ ጠርዝ በመግፋት ነው ሳቸው የፖለቲካ ሰውም ነበሩ በርግጥ ይመክረም ይማካከራሉ አባታቸውም ራስ መኮንን አይለኛ ሰው ነበሩ አስተዳደጋቸውም የፈረንሳይኛ ተምረው ነው ያደጉት ያንን ተጠቅመውበታል በጊዜው እና በታሪክ እይታ በጊዜው የሚጠቅመውን ፖለቲሽያን የሚጠቅመውን ሰብስቦ ነው የሚሄደው ስለዚህ የኢያሱን መጥፎነት የሚያጎላ አይደለም መሆንም የለበትም በታሪክ አሁን ስንመረምር የሱን ጥፋት በአመዛኙ እነሱ እንዳሉት ወይንም ጸሐፊዎቹ እንዳሉት ያን ያህል ጫፍ የረገጠ አይደለም አይደለም መልካም Thank you.